መጣው ከደጅሽ መቤቴ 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 በስመ አብ ወወልድ ወመንፈስ ቅዱስ አሃዶ አምላክ አሚን። የተከበራችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሚን። የክርስቶስ ሰላም በእያለንበት ከሁላችን ጋር ይሁን። እንኳን ለመቤታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ድንግል ማርያም ዓመታዊ ክብረ በዓል በሰላም አደረሳችሁ። የኅዳር ጽዮን ምስጢርና የአምላክ እናት በመጋቢ ሐዲስ ዶክተር ሮዳስ ታደሰ የተጻፈ። ፈጣሪያችን ክርስቶስ የወለደችልን ቅድስት ድንግል ማርያም በልዑል እግዚአብሔር ትእዛዝ ጥበብና ማስተዋልን በተቀበለ በባስልኤል እጅ በተሰራችው በቃል ኪዳን ታቦት መሰላለች። ዘጸአት ምዕራፍ 25 ቁጥር 9 እስከ 20 በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ቁጥር 12ን እንደምናነበው ታቦተ ጽዮን ያገለግሉ የነበሩት የካህኑ የኤሊ ልጆች አፍኒንና ፊናስ በሰሩት ታላቅ ኃጢአት ምክንያት እግዚአብሔር አዝኖባቸው የክብሩ መገለጫ የሆነችው ታቦት በፊልስጤማውያን እጅ እንድትማረክ አደረገ። ፊልስጤማውያንም የእግዚአብሔርን ታቦት ከአቤኔዘር ወደ አዛጦን በመውሰድ በድፍረት ከዳጎን አጠገብ አኖሯት። ነገር ግን ዳጎን በእግዚአብሔር ታቦት ፊት ወድቆ ተገኘ። እነሱም እንደገና ዳጎንን ወደ ስፍራው መልሰው ሄዱ። በነገታው ለማየት ሲመጡ የዳጎን እጅ እግሩ ተቆራርጠው ደረቱ ለብቻ ወድቆ ተገኘ። ሐዋርያው ቅዱስ ጳውሎስ ይህንን ታሪክ ይዞ የእግዚአብሔር ታቦትንስ በጣዖት ቤት ውስጥ የሚያኖር ማን ነው? ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 በማለት የታቦትን ክብር አስተምሮበታል። ኢትዮጵያዊ ሊቅ በሰቆቃው ድንግል መጽሐፍ ላይ የአምላክ ማደሪያ የሆነችው ታቦት ወደ ፍልስጤም አገር ሄዳ ዳጎንን ሰባብራ እንዳጠፋች ሁሉ አማናዊት የጌታ ታቦት ቅድስት ድንግል ማርያም ጌታን ይዛ ወደ ግብፅ በተሰደደች ጊዜ የግብፅ ጣዖታት ሁሉ እየተሰባበሩ መውደቃቸውን እንዲህ በማለት ገልጾታል። ወደ ኢሎፊሊ ምድር ተማርካ የሄደች የእስራኤል አምላክ የቃል ኪዳኑ ታቦት ታቦተ ጽዮን የብዙዎችን ነፍሳት ያጠፋ ዳጎንን ሰባበረችው። በዚች ታቦት የተመሰለች ድንግል ማርያምም ሁሉን ማድረግ ከሚችል ከልጁ ጋር ግብፅ ወደሚባል አገር በሄደች ጊዜ የሐሰተኛ ሰይጣን ዙፋኖች የሆኑ የግብፅ ጣዖታት ፈረሱ፣ ጠንቋይ አስጠንቋይ ያላቸው ሁሉ አፈሩ በማለት አነጻጽሯል። በእግዚአብሔር ታቦት ላይ ስለ ሰሩት ታላቅ የድፍረት ኃጢአት እግዚአብሔር ቀጣቸው። ብዙዎቹም ሞቱ፣ ያልሞቱትም በእባጭ ተመቱ። የአይጥ መንጋም ምድራቸውን አጠፋባቸው። ያን ጊዜ በእግዚአብሔር ታቦት ላይ ምን እናድርግ? ወደ ስፍራው በምን እንስደደው? ብለው በመማከር የሚያጠቡ ቀንበር ያልተጫነባቸው ሁለት ላሞችን በመውሰድ በአዲስ ሰረገላ ጠምደው እምቦሶቻቸውን ወይም ጥጆቻቸውን ከቤት ዘግተው በማስቀረት ታቦተ ጽዮንን እጅ መንሻውን በሰረገላው ላይ ጫኑ። ያን ጊዜ እነዚህ ላሞች ጥጆቻቸውን ሳይናፍቁ ወደ ቀኝ ወደ ግራም ሳይሉ እምቧ እያሉ ወደ ቤተ ሳሚስ ወደሚወስደው መንገድ ታቦተ ጽዮንን ይዘው ገሰገሱ። የመልክአ ማርያም ደራሲ
የቅድስት ድንግል ማርያም ምሳሌ የሆነችውን የሃያ መንፈቅ ማለት አስሩ ቃላት የተጻፈባቸው ጽላት የተቀመጡባትን የእግዚአብሔርን ታቦት ጊዶሮቹ ከልጆቻቸው ይልቅ በማስበለጥና በመውደድ ይዘዋት ወደፊት እንደነጎዱ እሱም የልዑል ማደሪያ ለሆነችው ለቅድስት ድንግል ማርያም ያለውን ጥልቅ ፍቅር በድርሰቱ ላይ እንዲህ ያለ ገልጾታል። የሃያው እኩሌታ የሚሆን የእውነት ቃል ማደሪያ ጽዮን ማርያም ሆይ ጊደሮች ከጥጆቻቸው ይልቅ አንቺን እንዳፈቀሩ ወድጄሻለሁና ከዛሬ ጀምሮ ፈጽሞ ውደጅኝ በማለት ገልጦታል። ይህችም የእግዚአብሔር ታቦት በቤተ አሚናዳብ 20 ዓመት ተቀምጣለች። ከዚያም የሳኦል ዘመን አልፎ የእግዚአብሔር ወዳጅ ዳዊት በነገሰ ጊዜ በአዲስ ሰረገላ አድርጎ ከቤተ አሚናዳብ አውጥተው በበገና በመሰንቆ በከበሮ በነጋሪትና በጸናጽል እግዚአብሔርን እያመሰገኑ ይዘዋት ሲመጡ የእግዚአብሔርን ታቦት ኦዛ በድፍረት በመያዙ እግዚአብሔር ቀስፎት ወዲያውኑ በታቦቱ አጠገብ ሕይወቱ አልፏል። ያን ጊዜ ነቢዩ ዳዊት የእግዚአብሔር ታቦት ያደረገችውን ተአምራት ተመልክቶ እግዚአብሔር በእርሷ እንዳደረ በማመን በፍርሃት ተውጦ የእግዚአብሔር ታቦት ወደ እኔ እንዴት ይመጣል? በማለት ለታቦቱ ያለውን ታላቅ ክብር ገልጧል። ሁለተኛ ሳሙኤል ምዕራፍ 6 ቁጥር 6 እስከ 8። በዘመነ ሐዲስም በተመሳሳይ መልኩ ጌታን በማኅፀኗ የተሸከመች የልዑል እግዚአብሔር ማደሪያ አማናዊት ታቦት ቅድስት ድንግል ማርያም ወደ ኤልሳቤጥ በሄደች ጊዜ ኤልሳቤጥ ልክ እንደ ዳዊት መንፈስ ቅዱስ ሞልቶባት የጌታ ታቦት ማደሪያው መሆኗን ተረድታ ድምጿን አሰምታ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? በማለት ለቅድስት ድንግል ማርያም ያላትን ታላቅ አክብሮት እንደ ዳዊት ገልጣለች። ሉቃስ ምዕራፍ 1 ቁጥር 41 ላይ። ከዚያም ዳዊት ይህንን ታላቅ ቃል ከተናገረ በኋላ የእግዚአብሔር ታቦት በአቢዳራ ቤት ለሶስት ወር ያህል እንደተቀመጠች ሁለተኛ ሳሙኤል ምዕራፍ 6 ቁጥር 8 ላይ እንዲሁም በተመሳሳይ መልኩ የአምላክ ማደሪያ ቅድስት ድንግል ማርያም በካህኑ በዘካርያስ ቤት ለሶስት ወር ተቀምጣለች። የሉቃስ ወንጌል ምዕራፍ 1 ቁጥር 56። ኦዛ ተቀስፎ ከሞተ በኋላ የእግዚአብሔር ታቦት ወደ አቢዳራ ቤት ገብታ ቤቱ ለሶስት ወር በበረከት እንደተመላ ሁሉ በተመሳሳይ መልኩ ዘካርያስም የመልአኩን ቃል ባለመቀበሉ ከተረገመው በኋላ እውነተኛይቱ የአምላክ ታቦት ቅድስት ድንግል ማርያምን ቤቱ ለሶስት ወር ተቀምጣለች። እግዚአብሔር በታቦቱ ምክንያት የአቢዳራን ቤት እንደባረከ ሁሉ የዘካርያስንም ቤት በእመቤታችን ምክንያት የባረከው መሆኑን ሊቁ ቅዱስ ያዕቆብ ዘስሩግ በመጽሐፉ ሲገልጽ ድንግል በምስጢር የተመላ ታቦትን ሆና ትኖራለች፣ የካህናት ወገኖችም ደስ ይላቸዋል ያከብሯታልም በማለት ታቦትነቷን አጉልቶ አስተምሯል። በተጨማሪም የእግዚአብሔር ታቦት ከቤተ አቢዳራ ወደ ዳዊት ከተማ ስትገባ ነቢየ እግዚአብሔር ዳዊት ከደስታው ብዛት የተነሳ የጌታ የክብሩ መገለጫ በሆነችው በታቦቱ ፊት እየዘለለ እንዳመሰገነ ሁሉ አካላዊ ቃልን በማኅፀኗ የተሸከመች የአምላክ ታቦት ቅድስት ድንግል ማርያም ወደ ተራራማው ሀገር ወደ ይሁዳ ከተማ ወደ ኤልሳቤጥ ቤት በሄደች ጊዜ ታላቁ ነቢይ መጥምቀ ዮሐንስ በእናቱ ማኅፀን ሆኖ ከደስታው ብዛት የተነሳ እየዘለለ አመስግኗል። የሉቃስ ወንጌል ምዕራፍ 1 ቁጥር 41 ላይ
ዳግመኛ ነብየ እግዚአብሔር ዳዊት በእግዚአብሔር ታቦት ፊት በደስታ ሲያመሰግን አይታ የሳኦል ልጅ ሚልኮል ብትንቀው እግዚአብሔር ተቆጥቷት በሕይወት ዘመኑ ሁሉ የልጅ ጸጋ እንዳታገኝ በምክነት ቀጥቷታል። ሁለተኛ ሳሙኤል ምዕራፍ 6 ቁጥር 20 እስከ 23 ይኸውም ማደሪያው የሆነች ታቦቷን በድፍረት ሊነካት የሞከረውን ኦዛን የቀሰፈ ዳግመኛ የጌትነቱ መገለጫ በሆነች በታቦቱ ፊት ያመሰገነ ዳዊትን የናቀች ሚልኮልን በምክነት የቀጣ አምላክ ዛሬም 9 ወር ከ5 ቀን በማኅፀኗ የተሸከመችውን የድንግልና ጡቶቿን የመገበችውን በጀርባዋ ያዘለችውና በደረቷ የታቀፈችውን ቅድስት እናቱን በድፍረት የሚነቅፉ ለዚህ ድፍረታቸው ንስሐ ካልገቡ የዘላለም ቅጣትና በዚህ ዓለምም ከድንግል ማርያም አማላጅነት የሚገኘውን ታላቅ በረከት በማጣት እንደ ሚልኮል የበረከትና የጸጋ ምክነት ያጋጥማቸዋል። ነቢየ እግዚአብሔር ዳዊት ጽዮንን የሚጠሉ ሁሉ ስለሚደርስባቸው ዘላለማዊ ምክነት በመዝሙር 128 ቁጥር 5 ላይ ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸውም ይመለሱ፣ በሰገነት ላይ እንደ በቀለ ሳር ሳይነቀል እንደሚደርቅ ለሚያጭደው እጁን ነዶዎቹን ለሚሰበስብ እቅፉን እንደማይመላ ይሁኑ። በመንገድም የሚያልፉ የእግዚአብሔር በረከት በእናንተ ላይ ይሁን፣ በእግዚአብሔር ስም እንመርቃችኋለን አይሉም በማለት እንደተናገረ ጽዮን የተባለች የድንግል ማርያም አማላጅነት የሚቃወሙ ሚልኮል ከእግዚአብሔር ጸጋ ይራቁ ናቸው። ከሊቃውንትም አባ ጽጌ ድንግልና አባ ገብረ ማርያም በማኅሌተ ጽጌ መጽሐፋቸው ላይ እንዲህ ብሎ ገልጿታል። አንቺን ያስገኘ የእስራኤል ንጉሥ ዳዊት ሚልኮል እስከ ናቀችው ድረስ በእግዚአብሔር የሕግ ታቦት ፊት እንዳመሰገነ ድንግል ሆይ እኔም በስዕልሽ ፊት እዘምራለሁ። ድንቅ ተአምርሽንና የቀረበ መንፈሳዊ ምስጋናሽን የሚንቅ በመላእክትና በሰው አንደበት የተናቀ ይሁን በማለት አስተምሯል። መጋቢ ሐዲስ ዶክተር ሮዳስ ታደሰ እንደጻፈው ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።